እንደምን አላችሁ ተመልካቾቼ ለምለም ነኝ ዛሬም በአዲስ ስራ ብቅ ብያለሁ ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ የአምባሻ በውስጡ የተለያየ ስታፊንግን በመጨመር እንዴት አድርገን እንደምንሰራ ነው እንደምትወዱት ተስፋ አደርጋለሁ እንግዲህ አሁን ወደ አሰራሩ ስንሄድ ያው እዚህ ጋር እንደምታዩት ለስታፊንግ የሚሆኑትን ነገሮች አዘጋጅቻለሁ አሁን በመቀጠል ሊጥ ማብካት እጀምራለሁ ሊጥ ለማብካት ደግሞ እርሾ ያስፈልገኛል እዚህ ጋር በትንሽ ሳህን ለብ ያለ ውሃ ጨምሬ ትንሽ ስኳር አድርጌበታለሁ ከዛም አንድ ሾርባ ማንኪያ የሚሆን እርሾ ጨምራለሁ 10 ደቂቃ ያህል እጠብቀዋለሁ ኩፍ እንዲልልኝ ሁለት ከግማሽ የሚሆን ዱቄት ነው የተጠቀምኩት ትንሽ ጨው እሱን አብሬ ከዱቄቱ ጋር ደባልቀዋለሁ ከዛም ከግማሽ ኩባያ ያነሰ እርጎ ጨምራለሁ ወይም ደግሞ በተር ሚልክ ሶስት የሾርባ ማንኪያ ዘይት ጨምራለሁ ማንኛውንም አይነት ዘይት መጠቀም ትችላላችሁ ከዛ ኩፍ ብሏል እርሾ እሱን ጨምራለሁ ሁሉንም አብሬ በደንብ አድርጌ አደባልቀዋለሁ እና ብዙ ውሃ አልጨመርኩበትም ከግማሽ ኩባያ ያነሰ ውሃ ነው የጨመርኩት እና በጣም ሊጡ መወፈር የለበትም ሊጡ መቅጠንም የለበትም ያው እንደምታዩት እዚህ ጋር ብዙም አልወፈረም በደንብ አልቀጠንም መካከለኛ አድርጌ ነው ያቦካሁት ከዛም ኩፍ እንዲልልኝ ለአንድ 30 ደቂቃ ያህል ተጠብቀዋለሁ ኩፍ ብሎ ደግሞ ያው ክዳኑ ላይ እንዳይጣበቅ ትንሽ ዘይት ከላዩ ላይ አደርግበታለሁ እዚህ ጋር እንደምታዩት ደግሞ የቅድሙን ስጋ ፈጭቼ አዘጋጅቼዋለሁ እሱ መቀመም ጨምራለሁ እና ጨው ጨምሬያለሁ እዚህ ጋር ደግሞ የተለያዩ ቅመሞች አብሬ ጨምሬያለሁ ቁንደ በርበሬ ከሙን የስጋ መጥበሻ እና ኮረሪማ ጨምሬያለሁ እና ፓርስሊን ቃሪያ ሽንኩርት እዚህ ጋር ደግሞ ባሮ ጨምሬያለሁ ነጭ ሽንኩርትና ዝንጅብል በቃ ቆንጆ ቅመሞች ስጋውን በደንብ ሊያጣፍጥልን የሚችሉትን ቅመሞች ነው የጨመርኩት የምትፈልጉትን ቅመም መጨመር ትችላላችሁ ትንሽ ዘይትም ጨምሬበታለሁ ከዛ አብራችሁ በደንብ አድርጋችሁ እሽት አድርጋችሁት አንድ 30 ደቂቃ ያህል ያኛው ሊጡ እስከሚደርስልን ድረስ ክድና አድርገን እናስቀምጠዋለን ያው እዚህ ጋር እንደምታዩት ደግሞ ከ30 ደቂቃ በኋላ ኩፍ ብሎ ደርሷል ያው እንግዲህ እሱን በደንብ አድርገን መልሰን ማድቦልቦል እንጀምራለን ከመክተፊያው ጋር እየተጣበቀ እንዳያስቸግራችሁ ትንሽ ዱቄት እየጨመራችሁ ብታሹት ይመረጣል ከዛም በመቀጠል ያው እንደምታዩኝ ትንሽ ዱቄት እየጨመርኩኝ መጠፍጠፍ ጀምራለሁ በጣም ሊጡ ከደረቀ እንደዚህ ስትፈትፉት በጣም ነው የሚያስቸግራችሁ ለዛ ነው ትንሽ ላላ አድርጉት ያልኳችሁ
ከዛ ቀመመን ያስቀመጥነውን ስጋ ውስጡ ጨምረን ላይ መጠፍጠፍም ትችላላችሁ ዝም ብላችሁ ማድረግ ትችላላችሁ ከዛ እንደዚህ አድርገን ከዛ ወቃ እንጠፈጥፈዋለን ከፈለጋችሁ በዶሮም በአሳም መስራት ትችላላችሁ በስጋ ብቻ መሆን የለበትም እኔ ደግሞ ጥሬ ስጋ የጨመርኩበት ምክንያት ዝም ብለን ጠብሰነው ብንጨምረው ውስጡ በመንቆራርጥበት ደርሶ በመንቆራርጥበት ጊዜ በጣም እየተፈረፈረ ለመብላት ትንሽ ያስቸግራልና ያልበሰለው ስጋ ግን ከሆነ ውስጡ ስለሚጣበቅ ቆንጆ ነው የሚሆነውና ከዚህ በፊትም አብስዬ ሞክሬው ነበርና ይሄ ተሻለ መስሎኝ ስለታየኝ ነው ለእናንተ ላሳያችሁ የመጣሁት ከዚያም እንደዚህ አድርጋችሁ በማማሲያ በቂጡ ወይም ደግሞ እንደዚህ ነው አሁን በቢላንትን የተጠቀምኩት በሳበሳ ታረጉትና ጋዝ ላይ መጥበሻ አድርጋችሁ መጥበሻው ከሞቀ በኋላ እንጋግረዋለን እና ይሄ ሲጨርስ ኦቭን ውስጥ ነው የምንጨርሰው ትንሽ ቂጡ ብቻ ከስር እንዲበስል ነው ከስር የማደርገው መጥበሻ ላይ የማደርገው ከዛም ትንሽ ከቀላ በኋላ ከስር ከላይ የፈለጋችሁትን እርጎም ቢሆን ወይም ደግሞ እንቁላል መቀባት ትችላላችሁ ቆንጆ ከለር እንዲያመጣ ከዛም ኦቭን ውስጥ እንጨምረዋለን ያው ስጋው በሰለ ስላልሆነ ኦቭን ውስጥ ስከቱት ወንፊቱ ላይ ብታደርጉት ይመረጣል እና ወንፊቱ ላይ ስታደርጉት ከስር ፎይል ብታረጉበት ይመረጣል ምክንያቱም ከስር እንደምታዩት ፎይሉ ከላይ ያለው ስጋው እየተንጠባጠበ ጋዛችሁን እንዳያበላሽባችሁ ኦቭናችሁ እንደዛ ማድረግ ይመረጣል በኋላ ፎይሉን አውጥታችሁ ትጥሉታላችሁ ይኸውላችሁ እንደምታዩት ቆንጆ ሆኖ በስሏል ከላይ ደግሞ የቀባሁት የገበታ ቅቤ ፓርስሊና ነጭ ሽንኩርት አብሬ ደባልቄ ነው ልክ ሲወጣ መቀባው ስትበሉት ወዲያውኑ በትኩሱ ባትበሉት ባትቆራረጡት ይመረጣል ትንሽ እስቲ አንድ ካፕል ኦፍ አወርስ በትጠብቁት እንደማንኛውም ዳቦ ይመረጣል ከዛ ደግሞ ለሱ ማባያ የሚሆነውን እዚህ ጋር በእርጎ ሰራለሁ የሶስት የሾርባ ማንኪያ እርጎ ከዛም አንድ ነጭ ሽንኩርት መብላት የማይፈልግ ያው ነጭ ሽንኩርቱን ማውጣት ይቻላል እዚህ ጋር ደግሞ ናአና ከእርጎ ጋር በጣም አብሮ በጣም ነው የሚጣፍጠው እኔ ግማሽ ኩካምበር ነው የተጠቀምኩት እሱን ፈቅፍቀን እዚህ ላይ እንጨምራለን ይኸውላችሁ እንዴት እንደሚጣፍጥ እንዴት እንደሚያምር ከዛም ትንሽ ጨው አድርጋችሁ ከዛ ይሄንን እየቆራረጣችሁ በዛ ዲፕ የተደረገ መበላት ይችላል በጣም አሪፍ ነው ማንንም ሰው ሊሰራው ይችላል እና ለቁርስ ለቡና ቁርስ ለምንም ነገር መጠቀም ትችላላችሁ ጊዜያችሁን ሰጣችሁኝ አብራችሁኝ ስለቆያችሁ በጣም ነው ማመሰግነው በሚቀጥለው እስከምንገናኝ በሰላም ቆዩ